በሳውዲ አረቢያ የመኖሪያና የስራ ፈቃድ የሌላቸው ዜጋዎች ወደ ሀገራቸው እንዲመለሱ የሳውዲ መንግስት ያስቀመጠው ተጨማሪ የአንድ ወር ጊዜ ተጠናቋል በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በሳውዲ አረቢያ የኢፌድሪ ባለሙሉ ስልጣን አምባሳደር አሚን ቃድርን እዚህ ስቱዲዮ ድረስ ጋብዘናቸዋል ከሳቸው ጋር ትንሽ ቆይ አርጋለሁ አምባሳደር እንኳን እንደናመጡ እንግዲህ የጉዞ ሰነድ ሊሴ ፓሴ ወይም ኤግዚት ቪዛ የዚህ የሞጫ ቪዛን ወስደው ወደ ኢትዮጵያ ለመጡ ወገኖችን ለመመለስ አሁን በተጨባጭ መንግስት እየሰራ ያለው ስራ ምንድን ነው ተጠናቋል ጊዜ ቀነ ገደቡ አልቋል መልካም ወደዛ ከመግባት በፊት አጠራ እስካሁን መንግስት የሰራቸው ስራዎች በብዙ ሚዲያዎች ሲተላለፍ ነበር አንደኛው መረጃ ተደራሽ በመሆን ህዝባዊ ንቅናቄ የተፈጠረበት ሁኔታ ነው ሰውን ከመመለስ እስከ ማቋቋም ድረስ ብሄራዊ ግብር ሀይል በማቋቋም በሚሲዮኖች ደረጃ የተሰሩ ስራዎች አሉ ይሄ ተቀስቅሶ መረጃ አግኝቶ የመጣውን ዜጋችን ደግሞ በሪያድና አካባቢ ብቻ ሳይሆን የጉዞ ሰነዱን በሳድ አረቢያ በያለበት እንዲያገኝ የተደረገበት ሁኔታዎች አሉ ሚሽኖቹን በሰው ሀይል በበጀት ተጨማሪ አመራሮችና የሰው ሀይል ከዚህ ከዋና መስሪያ ቤታችንም በመመደብ ከፍተኛ ጥረት ተደርጓል እዚህም ላይ ያጋጠሙን በርካታ ችግሮች ነበሩ የአሻራ የኤግዚት ቪዛ እንደገና ደግሞ የዲኤንኤ አየር መንገድ ላይ የነበሩ መስተጓጎሎች እንደዚሁም ደግሞ የምህረት አዋጁን የማራዘም ስራዎቹን በዲፕሎማሲያዊ ጥረቶች የተሳካ ምላሽ የተሰጠበት ሁኔታዎች አሉ በሶስተኛው ምዕራፍ ማየት የምንችለው እነዚህን ተመላሾች ደግሞ ከአካባቢያቸውና ከቤተሰቦቻቸው ጋር የማቀላቀል ይህም ደግሞ ከፌዴራል ክልል ወረዳ ድረስ እየተሰሩ ጠንካራ ስራዎች አሉ ና ስናጠቃለው መንግስት እነዚህን እየሰራ ነው ያለው አሁን ባልከው ሁኔታ ደግሞ በተለይ የጉዞ ሰነድ ና መውጫ ቪዛ ወስደው መንገድ ላይ ያሉ ዜጎቻችን አሉ እነዚህም ደግሞ በጣም በርካቶች ናቸው ባለፈው የሳውዲ አረቢያ ብሔራዊ ኮሚቴው ላይ እነዚህ ያልወጡ ዜጎች አሉ የሚል እንደ አንድ አጀንዳ የተነሳበት ሁኔታዎች ነበሩ አሁንም እኛ ባለን የመንግስታችን የዲፕሎማሲያዊ ግንኙነቶችና ጥረቶች እንደዚሁም ደግሞ ባለን ግንኙነቶች እነዚህን ዜጎች መንገድ ላይ ያሉ ዜጎች የመውጫ ቪዛ የወሰዱ በተለይ በፍጥነት አገሪቱን ለቆ የሚወጡበትን ጥረት እያደረገ ነው ያለው መንግስት ግን እንደ ምናልባት አሁን አንድ ወር ጊዜ አራዝሟል የሳዲ መንግስት ከዛ ከተጨማሪው ዘጠና ቀናት ውጭ ማለት ነው አሁን እሱም ተጠናቆ ያልወጡ ዜጎች እንዳሉ ይታወቃል ከዚህ በኋላ ሊራዘም አይችልም ብለን ነው የምናስበው ሰብአዊ መብታቸው እንዲጠበቅና ለከፋ እንግልት የቀሩት እንዳይዳረጉ በተጨባጭ አሁን ኤምባሲው ምን እያደረገ ነው እርስ የሚመሩት ኤምባሲ መልካም እንግዲህ ያው መንግስታችን ኢትዮጵያና ሳውዲ አረቢያ ረዥም አመት ታሪካዊና ዲፕሎማሲያዊ ግንኙነቶች ያላቸው አገራት ናቸው በዚህ ግንኙነቶቻችን ደግሞ በጣም ጠንካራ ግንኙነት አለን ብለን ነው መውሰድ የሚቻሉ በአሁን ደረጃ እና በዚህ ደረጃ አሁን እነዚህ ዜጎች በፍጥነት ቅድም ያነሳቸው የምረታ ወጀውን ተጠቅመው አገሪቱን ለቆ እንዲወጡ የማድረግ የማግባባት እና በዲፕሎማሲያዊ መንገድ የሚሰሩ በጣም ጠንካራ ስራዎች አሉ ስለዚህ አሁንም እኛም ይህንን በቀጣይ መንግስታችን ይህንን አጠናክሮ የሚቀጥልበት ሂደት ነው የሚኖረው እና አሁን በተሰጠን የምህረት ተጨማሪ ጊዜ አንጻር ዜጎቻችን ላይ የመዘናጋት ሁኔታዎች በደንብ ታይቷል ወደ ስራ የመመለስ በተለያዩ አፍራሽ እና ደላሎች ወደ ህላ የመመለስ ሁኔታዎች ታይተዋል ይሄንን ከዚህ ድርጊታቸው መቆጠብ አለባቸው በፍጥነት ወደ ሀገራቸው መመለስ እንዳለባቸው ነው በእኛ በኩል ሚሲዮኑም እያስጠነቀቀ እያሳሰበ ያለው ስለዚህ በዚህ ደረጃ አሁን እንዳልከው እነዚህ ዜጎች በፍጥነት በተለይ መውጫ ቪዛ የወሰዱት እንዲወጡ ነው መንግስት እያስጠነቀቀ ያለው ስለዚህ የሳውዲ መንግስት እያለ ያለው በሳውዲ አረቢያ ደረጃም የኢትዮጵያ መንግስት የሰራው ስራ ለሌሎች መንግስታት በጣም አራ ያለው ስራ መሆኑን ነው በግምገማቸው ላይ የተነሳው ና ከዚህ አንጻር እንግዲህ እነዚህ ዜጎቻችን ሀላፊነቱ የእያንዳንዱ ዜጋ ሀላፊነት ነው መውሰድ እንዳለበት እዛ ሳውዲ ውስጥ የሚኖሩ የውጭ ዜጎች ሀላፊነቱ መውሰድ እንዳለባቸው ነው የሳዲ መንግስት እያስገነዘብ ያለው እኛም ዜጎቻችን ክብራቸው መብታቸው ተጠብቆ ደግሞ እንዲጠበቅ ከማድረግ አንጻር የፌዴሬ መንግስት ከፍተኛ ጥረት እያደረግን ያለው ሚሽኖቻችንም እዛ ያሉት ሚሽኖች ይህንንም ጥረት እያደረግን ያለ ነው ጅዳና ሪያድ ብቻ ሳይሆን በሳውዲ አረቢያ ውስጥ ባሉት ትልቅ ከተሞችና ባሉት ገጠር አካባቢም እነዚህ ዲፕሎማቶቻችን 24 ሰዓት እየሰሩ ያሉበት ሁኔታ ነው ያለው እና በዚህ ደረጃ የዜጎቻችንን እስከ መጨረሻው ድረስ ይህንን መንግስት ነው የሚቀጥለው መልካም እንግዲህ እኛም አንዳንድ ማህበራዊ ሚዲያዎች ላይ እንደምናየው ሲንገላቱ ሳናይ በሰላም ወደ ሀገራቸው እንዲገቡ መንግስት የሚፈልገው ነገር ያደርጋል ብለን እናስባለን በሳድ አረቢያ የኢፍርዲ ባለሙ ስልጣን አምባሳደር አሚና አብዱልቃዱ በጣም አመሰግናለሁ ድሉን ስለሰጣቸውን ኤቢሲን በጣም አመሰግናለሁ በጣም አመሰግናለሁ